ማርቆስ ወንጌል ምዕራፍ 13 ከቁጥር 28 እስከ 37 ድረስ ነው ዛሬ የምንመለከተው። እሱን እናነባለን። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁም ደግሞ እናንተን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩም። ቤቱን ትቶ ወደ ሌላ አገር እንደሄደ ሰው ነው። ለባሮቹ ሥልጣንን ለእያንዳንዱም ሥራውን ሰጥቶ በረኛውን እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ፣ ስለዚህ ትጉ። ለእናንተም የምነግራችሁን ለሁሉ እላለሁ ትጉ። ጌታ ሆይ የቃልህን ብርሃን አብራልን። አሁን ደግሞ ልባችን ወደ ቃልህ ተመልሶ ስናስብ ስንማር፣ ጌታ እግዚአብሔር ሆይ በዚህ ቃል ውስጥ ያለውን ኢየሱስን እንድናየው እንድንሰማው እጸልያለሁ። ምከረን፣ ገስጸን፣ አስጠንቅቀን፣ ጌታ እግዚአብሔር አነቃቃን። ቃልህ በእኛ ላይ ፈቃድህን በኃይል እንዲፈጽም ራሳችንን ለቃልህ እናስገዛለን። በጌታ በኢየሱስ ስም አሜን። የማርቆስ ወንጌል ምዕራፍ 13 ባለፈው ነው፣ ይሄ ሁለተኛው ክፍል ነው። መጀመሪያው ክፍል ላይ የተመለከትነው እና ዛሬ ጠቅላላ አንድ ላይ ብናሳጥረው ከቁጥር 1 እስከ 4 ድረስ ደቀ መዛሙርቱ ጥያቄ ይጠይቁታል። ከመቅደስ ሲወጣ ጌታ ሆይ አየኸውን ብሎ ስለ መቅደሱ ማማር አንስተው ጌታ ኢየሱስን ይጠይቁታል። እንዴት የሚያስገርም ነው ብሎ ይሉታል። እሱም የመለሰላቸው መልስ እናስታውሳለን። ይሄ ድንጋይ በድንጋይ ላይ አይቀርም ብሎ ያንን አስታኮ ራሱ መቅደሱ እንዴት እንደሚፈርስና በዚያው ደግሞ የዓለም መጨረሻ ምን እንደሚሆን ነገራቸው። ስለዚህ እነሱ የዘመኑ መጨረሻ ምልክቶች ምንድን ናቸው ብሎ ስለጠየቁት የዘመኑ መጨረሻዎች የምጣር የተባሉ አሉ። ብዙዎች እኔ ነኝ ብሎ ይመጣሉ። ብዙ ሐሰተኞች ክርስቶሶችና ነቢያት ይነሳሉ። ብዙ የፍጥረት መቃወስ ይኖራል። ታላቅ መከራ ሆኖ ማቅ ወደፊትም የማይሆን መከራ ይመጣል ብሎ ይነግራቸዋል። ከዚያ በቁጥር 24 እስከ 27 ድረስ ከዚያ በኋላ ግን የሰው ልጅ በኃይልና በክብር ዳግመኛ ሲመጣ ያዩታል ብሎ ተናግሮ ነው ያቆም ነው ባለፈው ጊዜ። ዛሬ ያንን በመከተል የተናገረውን ነገር በሙሉ በምሳሌ ለማስረዳት ፈልጎ ሁለት ምሳሌዎችን ያቀርባል። የበለስ ዛፍ ፍሬ ምሳሌ ያቀርባል። እንደገና ደግሞ ቤቱን ለአገልጋዮች አደራ ሰጥቶ የሄደው የቤቱን ባለቤት መምጫው አይታወቅምና ብሎ የዛን ምሳሌ ይነግራቸዋል። እነዛን ሁለቱን ነው እንግዲህ ዛሬ እንደ መግቢያ የምንመለከተው። ደቀ መዛሙርቱ ምን ነበር የጠየቁት? ደቀ መዛሙርቶቹ የጠየቁት መቼ ይሆናል? ስለ ቀን ነው የጠየቁት፣ ጊዜ ነው የጠየቁት። ንገረን መቼ ይሆናል? ደግሞ ይሄ ነገር እንደሚሆን ምልክቱስ ምንድን ነው ብለው ነው የጠየቁት። ጌታም ለጥያቄያቸው በቀጥታ መልስ አልሰጣቸውም። ይሄ ነገር በዚህ ጊዜ ይፈጸማል፣ ሰኞ፣ ማክሰኞ ወይም ደግሞ በዚህን ዓመተ ምሕረት ብሎ የተቆረጠ ቀን አልነገራቸውም። ይልቁንም አሁን እሱ በሚናገርበት ጊዜ ትንቢት በሚናገርበት በዚህ ሰዓትና ይሆናል ባለው መጨረሻ መካከል የሚከናወኑ ነገሮችን እንደ ምልክትነት አድርጎ ያስቀምጥላቸዋል። ምልክቱን ይሰጣቸዋል። የቅርብ ጊዜ የሚፈጸሙ ነገሮችንና በሩቅ የሚፈጸም ነገሮችን ምልክቶችን ይሰጣቸዋል። በሌላ በኩል ደግሞ እስከዚያው ድረስ እንግዲህ አሁን በሚሆነውና በዓለም መጨረሻ በሚሆነው መካከል መኖራችሁ ስላልቀረ እንደ ደቀ መዝሙር መኖር የሚገባችሁ እንደዚህ አይነት ነው ብሎ መኖር እንዴት እንደሚገባቸው ይነግራቸዋል። እነዚህን ቃላቶች ይደጋግማቸዋል። ተጠንቀቁ፣ ትጉ፣ ጸልዩ እያለ ዳግም ምጽአቱ የዓለም መጨረሻው በእርግጥ ስለሚሆን እንደዚህ ይሁን ኑሯችሁ ብሎ ያስጠነቀቃቸዋል። ቁጥር 26 እና 27ን ብናየው ደስ ይለኛል። ቁጥር 26 እና 27 እንደዚህ ይላል። በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። በዚያን ጊዜም መላእክትን ይልካል፣ ከአራቱም ነፋሳትም ከምድር ዳርቻም እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል። ታያላችሁ፣ ቁጥር 26 ላይ በዚያን ጊዜ የሰው ልጅ በብዙ ኃይልና ክብር በደመና ሲመጣ ያዩታል። እነዚህ ያዩታል የተባለላቸው የወጉት
ያዩታል የተባለላቸው በዛን ጊዜ በህይወት የሚኖሩ nations ህዝብ ሁሉ ሌላው ህዝብ ሁሉ ይመጣል ልክ መብረቅ እንደሚታይ ጌታችን ኢየሱስ ክርስቶስን በግልጽ ሰው ሁሉ እንደሚያየው ከምራብ እስከ ምስራቅ ከሰሜን እስከ ደቡብ ፍጥረት ሁሉ እንደሚያየው ሲመጣ ያዩታል ቁጥር 27 እንደምታዩ በዚያን ጊዜ መላእክቱን ይልካል ከአራቱ ነፋሳት ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል ስለዚህ እነዛ ያዩታል የተባለው በጣም ብዙ ህዝብ አለ ቁጥር 27 ላይ ግን የተመረጡት ይላቸዋል እነዛ የተመረጡት ግን ይሰበሰባሉ እሳት የበላው ቢሆን ውሃ የወሰደው ቢሆን በህይወት ያለው ቢሆን በመቃብር ስር ያለው ቢሆን እነዚያ ሁሉ ይሰበሰባሉ ለምን ባለቤታቸው አዳኛቸው የወደዳቸው ወንጌሉን የሰበከላቸው ሳያዩት ያመኑትን ሳያዩት የወደዱትን ዋጋ የከፈሉለትን እርሱ እነዚህ ሁሉ የተመረጡትን ይሰበስባቸዋል ብሎ ይናገራል የጌታ አምላካችን ስም ብሩክ ይሁን ዛሬ ወንጌል ተሰብኮ ሰው ወንጌል ሰምቶ በኢየሱስ ክርስቶስ አምኖ ህይወቱን ለጌታ ሰጥቶ እከተላለሁ ብሎ ራሱን ለጌታ ሲሰጥ በዚያን ቀን ከሚመረጡት ይሆናል በዚያን ቀን ከሚሰበሰቡት ይሆናል በመላእክት እጅ ከሰሜን ከደቡብ ከምስራቅ ከምዕራብ ከሚሰበሰቡት መካከል ይሆናል እድላችን ከዛ አይጉደል ማራናታ ጮክ በሉ ማራናታ ማራናታ አሜን ጌታ ኢየሱስ ሆይ ቶሎ ና ራእይ ምዕራፍ 22 ቁጥር 12 እስከ 13 ድረስ እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ሥራው መጠን ከፍል ዘንድ ዋጋዬ ከኔ ጋር አለ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ በቃ ምን ስለ መጨረሻው ዳግም ስለ መምጣቱ ምንም ጥርጥር እንዳይኖረን ራሱ ጌታ ኢየሱስ ክርስቶስ በራእይ ለዮሐንስ ይነግረዋል ተገልጦለት ይነግረዋል እኔ ቶሎ እመጣለሁ በቶሎ እመጣለሁ ስመጣ ደግሞ ጉዳይ አለኝ ፐርፐዝ አለኝ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ የእያንዳንዱ ደሞዝ ከኔ ጋር አለ አልፋ እና ኦሜጋ ፊተኛ እና ኋለኛ መጀመሪያና መጨረሻው እኔ ነኝ መጨረሻው ይመጣል እመለሳለሁ for sure የሚዘብቱ ሰዎች አሉ ይህን ስብከት ስሰብኩ በጣም ብዙ ጊዜያችሁ ነው ብዙ ሺህ ዓመታችሁ ነው የታለ መምጣቱ ተስፋ ብሎ የሚዘብቱ ሁለተኛ ጴጥሮስ ምዕራፍ 3 ለነዚህ መልስ ሰጣቸዋል ወደዛ አልሄድም ግን ወገኖች ሆይ የእግዚአብሔር ቃል ይናገራል ይሄው ጌታ ኢየሱስ ክርስቶስ በራእይ መጽሐፍ ላይ ለዮሐንስ የነገረው ተጽፎልናል እነሆ በቶሎ እመጣለሁ እነሆ በቶሎ እመጣለሁ ይላል ጌታ ዛሬ በመንመለከተው ከቁጥር 28 እስከ 37 በመንመለከተው ክፍል ውስጥ የበለሱ ምሳሌ የበለሱ ዛፍሬ ምሳሌ ለኛ የቅርብና የመጨረሻው ነገር እንዴት ከመከናወን እንደማያቋርጥ ለዚያ ምልክት እንዲሆነን በምሳሌ ጌታ የተናገረውን እንሰማለን ምን ያህል በደጅሱ እንደቀረበ ሁለተኛ ደግሞ ምንም እንኳን ትክክለኛ ጊዜው ባይታወቅም በዚህ ጊዜና በዚህ ሁኔታ ይመጣል ተብሎ የተነገረ ነገር ባይኖርንም በጥንቃቄ እንድንገኝ በማስተዋል እንድንገኝ የእግዚአብሔር ልጆች የእግዚአብሔር ቤተሰቦች የእግዚአብሔር ቤት አገልጋዮች ጌታችን በደጅ እንደቀረበ አውቀን ተጠንቅቀን እንድንኖር የዛሬው ክፍል ያሳስበናል አንድ የሚዘገንን ታሪክ ሰማሁ በዜና ላይ ሰምታችሁታል Northwest Airlines flight number 188 ከሳንዲያጎ ተነስቶ ወደ ሚኒሶታ የሚሄድ ዘወትር ስኬጁል ሊሆነ በረራ ነው እዛ በረራ ውስጥ ዋናው ፓይለትና ምክትሉ 144 ተሳፋሪዎችና 5 ፍላይት ረዳቶችን ይዘው 149 ነፍስ በአውሮፕላኑ ተሳፍሮ ገባ ከተንደረደረ ከተነሳ በኋላ ወደ ዴንቨር አካባቢ ሲደርሱ የሬዲዮ ግንኙነታቸው ተቋረጠ እና ታች ያሉት የዴንቨሩም የሚኒሶታውም እየደወለ ለማነጋገር ቢሞክር ምንም መልስ የለም ኖ ራዶ ብለው ይጮሃሉ በእነሱ ቋንቋ ኖ ሬዲዮ ብለው መጮሃቸው ነው ይጮሃሉ መልስ ጠፋ እና መጨረሻ ላይ ለዋይት ሃውስ ሪፖርት ተደረገ ጀቶች እንዲዘጋጁ ተደረገ አይሮፕላኑ ከነዚህ ሰዎች ጋር መፈለጋል ምክንያቱም ምንም ነገር ስለሌለ እና
አንድ ሰዓት ከ27 ደቂቃ ካለፈ በኋላ ድምጽ ተገኘ። አለን አብራሪው ከነምክትሉ አልፈን ሄደን ነው ሚኒሶታን ብለዋሉ። አልፈው ከሄዱበት እንዲመለሱ ተደርጎ አንድ ሰዓት ከ27 ደቂቃ ዘግይቶ መጥቶ አረፈ። ካረፈ በኋላ ነገሩ መመርመር ስለነበረበት ሲመረመር ነሽ ብሎ ተኝተዋል። ኢማጂን ይሄን የሚያል ሰው ይዘህ አየር ላይ ሆነ ተራ በተራ ዋናው ምክትሉ ሽው ብለን እዛ አይሮፕላን ውስጥ አርገ ራሳችን መገመት ትችላላችሁ። እንዴት የሚዘገንን የሚሰቀጥጥ ነገር ነው። በምንድን የነቁት ከፍላይት አቴንዳንቶቹ መካከል አንዷ ደውላለት፣ ስንት ጊዜ ቀረን አናውንስ ላድርግ ለማረፍ ስንት ጊዜ ቀረን ብላ የውስጥ መስመር ስደውለት ነቃ። ሲያየው አንድ ሰዓት ከምናምን እሱ አልፎ ሄዷል። እግዚአብሔር ይሄንን የዛሬውን ትምህርት የምናነበውን ቃል እንደዛች ፍላት አቴንዳንቷ ድምፅ የሚያነቃን ያርግልን እንዳንተኛ። ምክንያቱም የሚመጣው ጥፋት የሚመጣው ኮንሲኩዌንስ በጣም ብዙ ስለሆነ እና መሬት ሲወርዱ እነዚህ ሁለቱ ተነጋግረዋል። እንግዲህ መካከራቸውን እግዚአብሔር ያውቀው እና ምን አሉ? ተኝተናል አላሉ። ኢንቨስቲጌሽኑ ነው ተኝተዋል የሚላቸው እንጂ እነሱ ምን ታደርጉ ነበር ሲባል አይ በቃ ዝም ብለን በፐርሰናል ኮምፒውተራችን ላይ አንዳንድ ስኬጁሎች ምናምኖች እያየን ነበር። አንድ ሰዓት ከምናምን ስኬጁል እያዩ በፐርሰናል ኮምፒውተራቸው ላይ እና ዲስትራክት የሚያደርግ ነገር በጣም ብዙ የበዛበት ዘመን ስለሆነ ይሄ የዛሬው ትምህርታችን በጣም የሚያስፈልገን ክፍል ላይ ነው ያለው። የሚያስተኛ ነገር፣ የሚያጫውት ነገር፣ አቅጣጫ የሚያስቀይር ነገር፣ ቀልብ የሚወስድ ነገር፣ ከዋናው ነገር የሚመልሰን ነገር፣ ከዚያ ነገር እንዲያነቃን እግዚአብሔር የሰጠን ክፍል ነው ብዬ አምናለሁ። እስቲ ቁጥር 28 እስከ 30 እንደገና እናንብበው። ለምጽፉ ምሳሌውን ከበለስ ተማሩ የመጀመሪያው ቁጥራችን ነው። ማርቆስ 13 28 እስከ 31 ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ ደግሞ እናንተ ይህን ሁሉ መሆኑ ስታዩ ቀርቦ በደጅ እንደሆነ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ ቃሌ ግን አያልፍም። በለስ ሁለተኛ ጊዜ ነው ማርቆስ የተጠቀሰልን። ታስታውሳላችሁ ምዕራፍ 11 ላይ በለሲቷ ጌታ ፍሬ ቅጠል ስላላት ፍሬ እንዳለባት መስሎት ሄዶ ሲያያት ከቅጠል በቀር ምንም ስለሌላት ረግሟት ከዚህ በኋላ ካንቺ ማንም ፍሬ አይብላ ብሎ እንደደረቀች እናስታውሳለን። ያን ጊዜ በኔጌቲቭ ነገሩ ነው ትምህርቱን የተሰጠን። በኔጌቲቭ ነገሩ ማፍራት ያስፈልጋል። መቅደሱን እንዳበላሹት እንደነሱ ሰዎች ፍርድ እንደሚመጣባቸው መሆን የለበትም። ማፍራት ያስፈልጋል። የሚጠበቀው ፍሬ ምላሽ መሰጠት አለበት ተብሎ በኔጌቲቭ ነው ለትምህርት በለሲቷ ያኔ የቀረበችው ምዕራፍ 11 ላይ። የዚህኛው ግን በፖዘቲቭ ነገር ነው የቀረበችው። ይችኛዋ በለስ ጌታ የሚላት ምንድን ነው? በለሷ በዛፍ በፍልስጤም ምድር ብዙ አትክልቶች ዝርያቸው ብዙ ጊዜ ለምለሞች ናቸው፣ አረንጓዴያማዎች ናቸው፣ የሚለመሉም አይነቶች ናቸው። ይችኛዋ በለስ ግን ከሌሎቹ የምትለይበት ምክንያት ክረምት ሲመጣ ቅጠሏን ታረግፋለች፣ ባዶዋን ትቀራለች፣ እንጨቷ ብቻ ይቀራል። ልክ እኛ እዚህ ፎል እና ስፕሪንግ እንደምንለው ቅጠሏን ታረግፋለች። ልክ እሷ ወደ በጋው እየተቀረበች ስትመጣ ግን ቅጠሏ እንደገና ይወጣል። እና ሰዎች ሲዝኑን ያውቃሉ። በምን ቅጠሏ ሲወጣ ክረምቱ እንዳለፈ፣ አሁን የጸደዩ ጊዜ እንደመጣ፣ ቀጥሎ በጋው ደግሞ በደጅ እንደሆነ ያውቃሉ። በበጋ ጊዜ በለሲቷ ትፈለጋለች፣ ምክንያቱም ቅጠሏ ሰፋፊ ስለሆነ ጥላ ትሆናቸዋለች። እና በለሲቷ ቅጠል ማምጣቷ የምስራች ነው። ለበጋው ጊዜ የሚጠለሉበት ነገር ነው። ይፈልጓታል። አመላካች ነች። ሌላ አላርም ክሎክ አያስፈልጋቸውም። በለሲቷ ራሷ ትነግራቸዋለች። ወራቱ እንደተቀየረ፣ በጋው እንደቀረበ ታውቃለች። መኃልየ ዘሰሎሞን ምዕራፍ 2 ቁጥር 10 13 ድረስ እንደዚህ የሚል ቃል ታገኛለች። ይህንን የሚደግፍ ነገር እናገኛለን። ውዴ እንዲህ ብሎ ተናገረኝ ትላለች። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ ካላት በኋላ ይህን ቃል የፈለግኩት እነሆ ክረምት አለፈ፣ ዝናቡ አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቆሬውም ቃል በምድራችን ተሰማ፣
በለሱ ጎመራ ወይኖች አበቡ ማዓዛቸውን ሰጡ ወዳጆ ሆይ ተነሽ ውበቴ ሆይ ነይ ይላታል። በክረምቱ ምክንያት በዝናባማ ወራት ምክንያት የተለያዩት እነዚህ አሁን መልካም ጊዜ መጥቶልናል። ነሆ ክረምት አልፏል፣ ዝናቡ አልፎ ሄዷል፣ አበቦች በምድር ላይ ተገልጠዋል፣ የዜማ ጊዜ ደርሷል፣ ነይ ብሎ ይጋብዛታል፣ ይጠራታል። እዛ ታሪክ ውስጥ የምስራች ነው ክረምቱ ማለፉ፣ የምስራች ነው የዝናቡ ጊዜ ማለፉ፣ የምስራች ነው አሁን እንደገና አበቦች የሚገለጡበት በለስ ቅጠሏን የምትሰጥበት ጊዜ መምጣቱ የምስራች ነው። በዚያ የምስራች ፖዘቲቭ በሆነ መልኩ ነው የሚናገረው። ምን ሆነ የምስራቹ ላይ ከፍ ብሎ ሲናገር እንዴት ያለ መከራ እንደሚኖር፣ እንዴት እንደሚሰደዱ፣ እንዴት እንደሚሰቃዩ፣ ስንት የዓለም ቀውስ እንደሚኖር የመጨረሻው ዘመን ምልክቶች ከተናገረ በኋላ በጌታ ላሉ የእግዚአብሔርን መንገድ ለሚያውቁ ከእግዚአብሔር ጋር ለሚስማሙ የእግዚአብሔርን ልጅ መገለጥ ለሚጠባበቁ ለእነሱ ግን እነዚህ ሁሉ ዝብርቅርቅ ያሉ የፈራረሱ ነገሮች፣ እነዚህ ሁሉ የተቃወሱ ነገሮች ግን ልክ በለሲቷ ቅጠሏን ስታለመልም ስታወጣ ሲዝን እንደተቀየረ በጋው በደጅ እንደሆነ እንደምታውቁ ይህንን ወቁ። መከራው ብቻ አይደለም የሰው ልጅ እየመጣ ነው። ስቃዩ ብቻ አይደለም የረፍቱ ጌታ እየመጣ ነው። ይሄ አሮጌው የፈረሰው የሰው ልጆች መንግስት ብቻ ሳይሆን የማይፈርስ መንግስት ይዞ የሚመጣ የእግዚአብሔር ልጅ ንጉሥ ኢየሱስ በደጅ እንደሆነ እወቁ ይላቸዋል። ዜናዎች ስንሰሙ ዲፕሬስድ ሆነን እንድንቀርብ እግዚአብሔር አይፈልግም። ያሳዝናል። ወንድም በወንድሙ ላይ፣ ህዝብ በህዝብ ላይ፣ አገር በአገር ላይ መሆኑ በረሃብ የሚያልቀው በበሽታ የሚያልቀው ብዙ የተቃወሰ ነገር ዜና ስንሰማ ዲፕሬስድ ሆነን ብቻ እንድንቀር ይሄ እግዚአብሔር ሀሳብ አይደለም። የእግዚአብሔር ሀሳብ እነዚህን ሁሉ ስንሰማ፣ በመጽሐፍ የተጻፈው ምልክቶች በሙሉ ስንሰማ ጌታችን በደጅ እንደቀረበ እንድናውቅ ነው። የእግዚአብሔር ልጅ የኢየሱስ ክርስቶስ መገለጥ እንደቀረበ እንድናውቅ ያስፈልጋል። ቃሉ ምንድን ነው የሚለው? ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ እወቁ። ቀርቦ በደጅ እንደሆነ እወቁ ማለት ወደ ቤታችሁ የሚመጣ ሰው፣ የምትጠብቁት ሰው መቅረቡ ግልጽ አይደለም። በጣም ሩቅ ቦታ ሊሆን ይችላል መቅረብ ሪላቲቭ ስለሆነ፣ ግን በደጅ ሲል ግን ሊያንኳኳ እንዳለው ሰው ቀርቦ በደጅ ነው ያለው። ጌታ ቅርብ ነው ስንል ወገኖች ሆይ ከቅርብም ቅርብ ነው። ልክ እንደሚያንኳኳው ሰው ነገር ሁሉ ተጠቃሎ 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 የቀረበበት ቦታ ላይ ነን ያለ ነው። በጣም እርጀንሲ ነው የሚሰጠው። በጣም አስቸኳይ ነገር ሆኖ እንድናየው እግዚአብሔር ይርዳን። ጌታችሁ መድኃኒታችሁ በቅርብ በደጅ እንዳለ ነው። ይሰማል ወይ እንደማለት ነው። በደጅ ነው ያለው። ይሰማል ወይ እንደማለት ነው። እርስ በርሳችን ልንጠያየቅ ይገባናል። የምናየውን ስናይ፣ የምንሰማውን ስንሰማ ኮቴ ይሰማናል ወይ? ድምፅ ይሰማናል ወይ? ጊዜው መድረሱ፣ ሰዓቱ መድረሱ፣ ጌታ በደጅ መቆሙ፣ የነገር ሁሉ ፍጻሜ እንደቀረበ ይሰማናል ወይ? ቁጥር 30ና 31 ንዩት። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እዚህ ጋር ብዙ የመጽሐፍ ቅዱስ ተማሪዎች ይለያያሉ ባተረጓጎም። ይህ ሁሉ የሚለው ቃል ከላይ ቁጥር 3 ላይ ላነሷቸው 3 ጥያቄዎች ንገረን፣ ምልክቱ መቼ ነው፣ መምጣትህ መቼ ነው ብለው ላነሱት የመጨረሻው ነገር ደግሞ በኢየሩሳሌም ላይ ይደርሳል ያልከው የመፍረሱ መቅደሱ የመፍረሱ ነገር መቼ ነው የሚሆነው ብሎ ለጠየቁት 3 ትልልቅ ጥያቄዎች ማቴዎስ ምዕራፍ 4 ላይ ታገኟቸዋላችሁ። እነሱን እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን መቼ ይሆናል፣ የመምጣትህና የዓለም መጨረሻ ምልክቱ ምንድር ነው ብሎ ለጠየቁት ለሶስቱ ምላሽ ጌታ ሁሉን አንድ ላይ አድርጎ ነው በንድ ላይ አድርጎ ነው የሚሰጣቸው፣ በአንድ ላይ ነው የሚመልስላቸው። ከዚህ የተነሳ መጽሐፍ ቅዱስ ተማሪዎች እዚህ ጋር ይህ ሁሉ ሲል የትኛውን ማለቱ ነው፣ ይህ ትውልድ ሲል የትኛውን ማለቱ ነው የሚለው ነገር ብዙ ንግግር አለው። ቋንቋውን እየተረጎሙ ብዙ ይነጋገራሉ። እኔ እንደማምነው ጌታ ይህ ትውልድ ብሎ በሚናገርበት ጊዜ በአንድ በኩል እሱ ቆሞ በሚናገርበት ጊዜ የነበሩ ሰዎች ይህንን በ30 ኤዲ ላይ ነው የተናገረው። በ70 ላይ አንድ ትውልድ በ40 ዓመት ውስጥ
የሮም ጄነራል መጥቶ ኢየሩሳሌምን ማቃጠሉ፣ ቤተ መቅደሱ መፍረሱ፣ ቤተ መቅደሱን የሚያረክስ ነገር ማድረጉ ያ የነበረው ትውልድ አይቷል። ጌታ ስለዛ መቅደስም ትንቢት እየተናገረ ስለነበረ ያ ትውልድ አይቷል። በሌላ በኩል ደግሞ የተጠቀሱትን በዓለም ውስጥ ቀድሞ ያልሆነ ከዚህም በኋላ ደግሞ የማይሆን ትልቅ መከራ ይሆናል ብሎ የተናገረውን ነገር የሚያይና ኤክስፒሪየንስ የሚያደርግ ሌላ ትውልድ ደግሞ አለ። ስለዚህ እነዚህ ሁለት ነገሮችን አብሮ ማያያዝ ያስፈልጋል። ይሄ ሁሉ የተባለው በኢየሩሳሌም ላይ የሚፈጸመውም ነው፣ በምድር ላይ ደግሞ የሚመጣው መከራ ጭምር ነው። ይህ ትውልድ የተባለው ያንን የኢየሩሳሌምን መፍረስ ያየው ትውልድ ነው። በሌላ በኩል ደግሞ በዓለም ላይ የሚመጣውን ትልቁን መከራ ደግሞ የሚያይ ትውልድ ነው። ግን ዋናው መያዝ ያለብን ነገር ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም የሚለውን ብቻ ሳይሆን ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ትልቅ ማረጋገጫ ነው የሚሰጣቸው። ክርስቲያኖች እያንዳንዱን ትንቢት፣ እያንዳንዱን ዜና፣ እያንዳንዱን ነገር ስንመነዝር ስንተረጉም ስንመነዝር ስንተረጉም እንደዛ ጊዜያችን እንድናጠፋ አያስፈልግም። የምንረዳውን የምናየውን የምንሰማው ነገር ይበቃናል። እነዚህ በቂ ነገሮች ናቸው። ያየነው የሰማነው የምንረዳው ነገር። ልባችን ግን ማረፍ ያለበት በእርግጥ ጌታ ቶሎ ይመጣል። እመጣለሁ ካለ ቃል የሚያልፍ ምንም ነገር የለም። ጌታ ብሏል፣ ሰማይና ምድር ቢያልፉ ይቀላል ቃሌ አያልፍም ብሏልና። ከየት ነው ያመጣው ይህንን? ኢሳይያስ ምዕራፍ 40 ቁጥር 8 ላይ ሳሩ ይደርቃል አበባው ይረግፋል የአምላካችን ቃል ግን ለዘላለም ጸንታ ትኖራለች የሚለውን የነቢዩን ቃል አመጣ። ይህንን እግዚአብሔር አብ የተናገረው በመንፈስ ቅዱስ የተናገረው ቃል ነው። ግን ጌታ ኢየሱስ ክርስቶስ መለኮትነቱ ያለው ስለሆነ ደግሞ በመለኮትነቱ ደግሞ ይናገር፣ የኔም ቃል ጸንቶ ይኖራል፣ ለዘላለም ጸንቶ ይኖራል። የተናገረው ሁሉ ተፈጽሟል። ወንድሞቼ እናቶቼ፣ ስለ ራሱ ኢየሱስ ክርስቶስ ስለ ራሱ መከራ እንደሚቀበል በሰው ልጆች እጅ አልፎ እንደሚሰጥ፣ እንደሚያሰቃዩት፣ እንደሚገሉት ተናግሯል። ያለው ሆኗል። በሶስተኛው ቀን እንደሚነሳ ተናግሯል። ያለው ሆኗል። እነሱ እያዩት ወደ ላይ ከፍ ከፍ ሲል እመለሳለሁ ብሏል። ይሄም ይሆናል። ጌታ እንደተናገረው ቃል በቶሎ ይመጣል። እነሆ በቶሎ እመጣለሁ እንዳለ ጌታ በቶሎ ይመጣል። የጌታ የአምላካችን ስም ብሩክ ይሁን። ብዙ ጊዜ ሰዎች በእነዚህ ነገሮች ይቆያሉ። ምን ያህል ይቆያል ከዚህ በኋላ ብሎ የሚያስብ ልብ አለ። ኖ ይሄ አያዋጣን። ምን ያህል ይቆያል ይዘገያል ሳይሆን ማሰብ ያለብን መኖር ያለብን ምን ያህል ቀርቧል። ቶሎ እመጣለሁ ብሏል፣ በደጅ ቀርቧል እያለን እንድናስብ እግዚአብሔር ይርዳን። ጌታ ቶሎ ይመጣል። ማራናታ፣ ጌታ ቶሎ ይመጣል። ልጆች ሆነን ወላጆቻችን በሌሉበት ቤቱን በቁጥጥር ስራችን ካደረግን በኋላ እኛ በቤት ውስጥ እንደፈለግን ለመሆን አንዱ የምናስበው ነገር ምን ያህል ይቆያሉ ብለን ነው የምናስበው። እዛው ግቢ ካሉ አይመችም፣ ላሰብነው ነገር አይመችም። ግን ራቅ ብለው ከሄዱ በመኪና ተጫጭነው ከሆነ የሄዱት እሱ ደግሞ ፕላናችንን ሰፋ እንድናደርገው ያደርጋል። ይኸው ለሌላ ነገር አይመችም። ጌታ ቶሎ እመጣለሁ ብሏል። በቃ ቶሎ እመጣለሁ ብሏል። አንዳንድ ጊዜ ነገራችንን ለረዥም ጊዜ እንዳለን አድርገን ነው የምናስበው። ግን መጽሐፍ ቅዱስ የለም ጊዜ የለም፣ ጌታ እነሆ ቶሎ እመጣለሁ ብሏል። ጌታ ቶሎ ይመጣል። ይሄንን በጣም ከመያዛቸው የተነሳ የመጀመሪያቷ ቤተ ክርስቲያን ፈርስት ቸርች ይሄን በጣም ከመያዛቸው የተነሳ ሳይሞቱ እነሱ ባሉበት ጊዜ እንደሚመለስ ነበር የሚኖሩት። በጣም እርግጠኞች ነበሩ። እንደውም አንዳንዶቹ በቃ መሄዳችን ካልቀረ ለምን ስራ እንሰራለን ብሎ ስራ ሁሉ ትተው ዝም ብሎ የተቀመጡ ነበሩ። ለምን? እንደሚመጣ እርግጠኞች ከመሆናቸው የተነሳ ጳውሎስ ነው ጽፎ፣ አይ እንደዚህማ አታስቡ፣ ጌታ እኮ ከመምጣቱ በፊት የሚፈጸሙ እነዚህ እነዚህ ነገሮች አሉ፣ የአመፁ ልጅ ሊገለጥ ይገባዋል ብሎ ከተናገረ በኋላ ግን ስትኖሩ ጌታ እንደሚመጣ እያወቃችሁ ኑሩ፣ ተዘጋጅታችሁ ኑሩ እያለን የመከራቸው። ወንድሞቼ እናቶቼ፣ ጌታ በደጅ ነው። ጌታ በቅርብ ነው። ቀኑና ሰዓቱን አታውቁም፣ ተጠንቀቁ፣ ትጉ፣ ጸልዩ ነው ያላቸው። ማርቆስ ምዕራፍ 32 እስከ 37 ድረስ ማንበብ እንችላለን። ስለዛች ሰዓት ወይም ስለዛች ቀን ግን ስለዛች ቀን ወይም ስለዛች ሰዓት ግን ማንም አያውቅም፣ የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ጊዜው መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ።
ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው። ለባሮቹ ስልጣን ለያንዳንዱም ስራውን ሰጥቶ በረኛውን እንዲተጋ አዘዘ። እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ ታውቁምና ድንገት መጥቶ ተኝታችሁ እንዳገኛችሁ ስለዚህ ትጉ ይላችኋል። እስከ ቁጥር 36 ብዙ ሰዎች ጌታ ኢየሱስ መጥቷል፣ በዚህ ጊዜ ነው የሚመጣው፣ እዚህ ስፍራ ነው የሚገኘው የሚለውን መላምታቸውን የተሳሳተ ግምታቸውን አሰምተዋል። በዚህም ዘመን እንኳን ቢሆን እንደዛ የሚናገሩ ሰዎች አሉ። ቀኑ ሲደርስ አንዳንዶቹ እግዚአብሔር ይረዳቸው በንስሐ በቃ አጥፍቻለሁ የእግዚአብሔር ቃል የማይለውን ያደረግኩት ብለው በጉባኤ ይቅርታ ጠይቀው ተስተካክለው አገልግሎታቸውን ይቀጥላሉ። አንዳንዶች ደግሞ ያሻሽሉታል፣ እንደዚህ ሆኖ ነው እንደዛ ሆኖ ነው ግማሽ መንገድ ላይ ነው ይሏችኋል። ጌታ ግን ቁርጡን ተናግሯል። ጌታ ቁርጡን ያለው ምንድን የተናገረው? ስለዚያች ቀን ስለዛች ሰዓት የሰማይ መልአክ ቢሆን ልጅም ቢሆን ከአባት በቀር የሚያውቅ ማንም የለም። ያቺ ሰዓት ያቺ ቀን የሚላት የጌታ የኢየሱስ ክርስቶስን መገለጫውን ቀንና ሰዓት ማለቱ ነው። ያንን ሰዓት ግን ዳግም ምጽአቱን ጊዜ የዓለሙን መጨረሻውን ሰዓት ግን የሚያውቅ ማንም የለም። መልአክም አያውቅም፣ ልጅም ቢሆን አያውቅም፣ ከአባት በቀር የሚያውቅ ማንም የለም። አንዳንዶች ይህንን ቃል ይዘው ኢየሱስ ክርስቶስን በአምላክነቱ እንደሚያንስ አድርገው ለማስተማር ይሞክራሉ። እሱ አጋንንታዊ ትምህርት ነው። ጌታ ኢየሱስ ክርስቶስ የመለኮት ሙሉነት በውስጡ ኖሮ ያለ የእግዚአብሔር ልጅ ነው። እዚህ ጋር የሚነግረን ስለ መለኮትነት ስልጣንና ደረጃ ሳይሆን የሚነግረን ያለው ነገር በእግዚአብሔር ዘንድ ስላለ ምስጢር ነው። ይህንን በእግዚአብሔር ዘንድ ያለውን ምስጢር ሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ እንኳ ታገኙታላችሁ። ጌታ ሆይ ለእስራኤል መንግሥትን መቼ ታመጣለህ ብለው በጠየቁት ጊዜ ጌታ ኢየሱስ ሲመልስላቸው ምንድን ያላቸው? አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም ብሎ ይላቸዋል። በእግዚአብሔር ዘንድ ምስጢር አለ፣ በዘመናት በትውልድ እየተገለጠ የሚሄድ ነገር ማለት ነው። ይሄ አታውቁም ወይም አይታወቅም የሚለው ሐሳብ በዚህ ክፍል ውስጥ ተደጋግሞ በአጽንኦት የተገለጠ ነገር ነው። ማርቆስ 13:32 ላይ፣ ቁጥር 33 ላይ፣ ቁጥር 35 ላይ ታገኙታላችሁ። 32 ላይ ስለዚያች ቀን ወይም ስለዚያች ሰዓት ግን የሚያውቅ የለም ይላል። ቁጥር 33 ላይ ጊዜው መቼ እንዲሆን አታውቁምና ይላል። ቁጥር 35 ላይ እንግዲህ ባለቤቱ መቼ እንዲመጣ አታውቁምና ብሎ ይናገራል። አታውቁም የሚታወቅ ነገር አይደለም። እንደሚመጣ እርግጠኞች ነን እንጂ መቼ እንደሚሆን ግን የተገለጠ ነገር የለም፣ እርግጡን ሰዓት የለም። እንደውም ቁጥር 33 እንደሚለው ጊዜው አፖይንትድ ታይም ካይሮስ መቼ እንዲሆን አታውቁምና ተጠንቀቁ፣ ትጉ፣ ጸልዩ። ያቺ ስፔሲፊክ ሰዓት በእግዚአብሔር የተመረጠው የተወሰነው ሰዓት መቼ እንዲሆን አታውቁምና ብሎ ይናገራል። ቀንና ሰዓቱን አታውቁም አንድ፣ ስለዚህ ምን አርጉ? ተጠንቀቁ፣ ትጉ፣ ጸልዩ። እነዚህ ሁለት ነገሮች ነው የተተወልን። ሰዓቱና ቀኑን አታውቁም፣ ግን እርግጠኞች ሆናችሁ እንደሚመጣ እርግጠኛችሁ ሆናችሁ ተጠንቅቃችሁ ኑሩ፣ ትጉ፣ ጸልዩ። ለምንድን ነው እንደሱ ትጉና ጸልዩ ተጠንቀቁ የሚለው? አታውቁምና ነው የሚለው። በቃ አታውቁምና። የሚያዋጣው መጠንቀቅ ነው። የሚያዋጣው መትጋት ነው። የሚያዋጣው በጸሎት መንቃት ነው። እና ይህንን ሐሳቡን አታውቁም፣ ስለዚህ መተኛት አትችሉ፣ አታውቁምና ተዘጋጅታችሁ ትኖራላችሁ። መቼም በየቀኑ ሌባ ዛሬ ማታ ይመጣል ብለን ቁጭ ብለን አናድርም። ሌባ እንዳለ እንኳን ብናቅ ምንድን ነው የምናደርገው? በር እንዘጋለን፣ እንጸልያለን፣ ከዛ እንተኛለን። ጌታ እንደሱ ነው የሚለው። አታውቁም፣ ዛሬ ወይ ነገ ሊሆን ይችላል፣ ግን የምታደርጉት ተጠንቀቁ፣ ትጉ፣ ጸልዩ እና ይህን ተጠንቀቁ፣ ትጉ፣ ጸልዩ የሚለውን በምሳሌ ነው የሚያስቀምጠው። ምሳሌውን ምንድን ነው የሚለው? ቁጥር 34 ላይ ታገኙታላችሁ። ቤቱን ትቶ ወደ ሌላ ሀገር የሄደ እንደሄደ ሰው ነው። ይሄ ሰውዬ ቤቱን፣ ንብረቱን፣ ሁሉን ነገሩን ትቶ ወደ ሌላ ሀገር ጉዞ ይጀምራል። ይሄ ጉዞ የጀመረው ሰው ወደ ሌላ ሀገር የሄደው ለባሪያዎቹ፣ ለአገልጋዮቹ ቤት ውስጥ ላሉ ብላችሁ አስቡ። ጓዳ ውስጥ ለሚሰሩ፣ ግቢውን አትክልት ለሚቆፍረው ወይም ደግሞ ሌላ ስራ ለምትሰራዋ፣ ለሁሉም ስልጣን አንድ አሳይመንት ስራ ኃላፊነትና ስልጣን ሰጣቸው። አንተ በዚህ ጉዳይ
ያው አላፊነት አለበት sultaan ይሄ ነው አንቺ በዚህ ጉዳይ አላፊነት ሼ ነው sultaan ሼ ነው ለያንዳንዱ በቤት ውስጥ ላሉት እንዲ ያከፋፍሎ ሰጣቸው በረኛው ደግሞ ትልቅ አላፊነት አለበት ለበረኛው ደግሞ ራሳቸው አገልጋዮች እንኳን ሲወጡ ሲገቡ እንዲቆጣጣር እሱም በረኛው ላይ ሾመው አንተ በረኛ ነህ ተጠብቃለህ ብሎ የሚመለስበትን ቀን ሳይነግራቸው ሄደ እሱ ፈጽሞ አይታወቅ ወደዚህ ሀገር ሄጃለሁ ብሎ ነው ሄደው እመለሳለሁ ብሎ ነው ሄደው ልክ ጌታ ኢየሱስ ክርስቶስ መጣለሁ ብሎ እንደሄደ እመለሳለሁ ብሎ ባለቤቱ ለሁሉም ስልጣኑና ኃላፊነቱን ሰጥቶ ሄደ እግዚአብሔር ይርዳን በእውነት ይሄ በጣም ትልቅ ነገር ነው እና እንደዚህ አይደለም ለኛ ሲሆነው ህይወታችን እስቲዩት ሁላችንም እኮ እግዚአብሔር እንደሰጠን በቦታ ቦታው አለ ተዳራችን ውስጥ ቢሆን ቤተክርስቲያን ውስጥ ቢሆን ስራ ቦታ ቢሆን እግዚአብሔር የሰጠንን የተቀበልነውን ያንን እንድንኖር እግዚአብሔር ይርዳን እመጣለሁ ብሎ ስላለ ጌታ ሲመጣ ስለሚተሳሰበን ጌታ ሲመጣ ስለሚቆጣጠረን ዛሬ እንደተሰጠን ኃላፊነት እንደተሰጠን ስልጣን አደራ እንደዛ ሆነ እንድንገኝ እግዚአብሔር ይርዳን ጊዜያችን እየሄደ ስለሆነ ወደ ሌላ ምሳሌ አልሄድም እንጂ ሌላ ምሳሌ ላይ ብሄድ ይሄንኑ አይነት ሴናሪዮ ክፉ ባሪያ ጌታው እኮ ሄዷል መጣው ብሎ ሄዷል ቤተሰቦችን አብላ አጠጣ ብሎ ሄዷል ክፉ ባሪያ ግን ማቴዎስ ላይ ታገኙታላችሁ እሱ ይበላ ይጠጣ ይሰክር ጀምር ይላል አንደኛ ነገር እንደዚህ አይነት ክፉ ባሪያዎች ለራሳቸው ነው የሚያስቡት ይበላ ይጠጣ ይሰክር ጀምር አንድ ሁለት ደግሞ ቤተሰቦቹን ይመታ ጀምር ይላል ያጎሳቆላቸው እንደዚህ አይነት ሆኖ ያለ ነው ጌታውም ይመጣበት ማርቆስ ግን የሚጽፍልን ይሄን ብቻ ነው በረኛውን እንዲተጋ አዘዘ ትእዛዝ አለብን በረኞች ብንሆን ወይም በጓዳ ብንሰራ እያንዳንዳችን እንደታዘዝ ነው እንድንሰራ ያንን እየሰራን እንድንጠብቀው እግዚአብሔር ይርዳን 35ኛውን ቁጥር ይዩት እንግዲህ ይላል ስለዚህ በዚህ ምክንያት ጌታ አደራ ብሎ ስለሰጣችሁ ስራና ኃላፊነት በእጃችሁ ስላለ የሚያስጠይቅ ነገር በእናንተ ዘንድ ስለሚገኝ በዚህ ምክንያት እንግዲህ በማታ በኩለ ሌሊት ዶሮ ሲጮ በማለዳ ይሄ አራት ክፍለ ጊዜ ነው በሮማውያን ሰዓት አቆጣጠር ምሽቱ ከምሽቱ እስከ ንጋት ድረስ ያለው ያጨለማው ጊዜ ለአራት ነው የሚከፈለው 6 to 9 9 to 12 ከዛ በኋላ ከ12 እስከ 3 ከ3 እስከ 6 ድረስ እንደዚህ ነው የሚከፈለው በማታ በኩለ ሌሊት ዶሮ ሲጮህ ወይም በማለዳ በአራቱ ጊዜ ጠቅሶት የትኛው ላይ እንደሚመጣ ጨርሶ አታውቁም ብሏቸው እንዲተጉ ነግሯቸው ሄደ ለምንድን ነው ታዲያ የሚተኙት ለምንድን ነው አሁን እንቅልፍ እንቅልፍ የሚላቸው ምክንያት ያለ ምንድነው ምንድነው ይሄ ለማሰብ ሞክራለሁ አንዱ የሚመጣልኝ ምክንያት ምንድነው አሁን ጌታችንን የመሰለ ጠቢብና አዋቂ ሲነጋ ፀሐይ ፏ ኳ ባለበት ጊዜ መምጣት ትቶ በሌሊት ከነ ንብረቱ ከሄደበት ጉዳይ ጋር ከሽፍታ ጋር እየታገለ በሌሊት ምን ያስመጣዋል እና እንትን ራሽናሊ የሚታሰብ ነገር አይደለም በዚህ ጊዜ መንገደኛ የሚመጣበት ሰዓት አይደለም ጊዜው አይደለም ከመጣ መምጣት ያለበት በጠዋት እንዲተሳሰብን እሺ እኩለ ቀን ላይ ይላል የሰው አምሮ እና ጌታ ግን ምንላል በየትኛው እንደሚመጣ አታውቁም ሊመጣ ይችላል እሱ ሊመጣ ይችላል በየትኛው እንደሚመጣ አታውቁም ወይ ምሽቱ ላይ ወይ እኩለ ሌሊት ላይ ወይ በውድቅት የእንቅልፍ አፍላ ሰዓት ዶሮ በሚጮህበት ሶስተኛው ክፍል ወይም በማለዳው ላይ ሊመጣ ይችላል እግዚአብሔር ይርዳን በጊዜውም አለጊዜውም እንድንነቃ እግዚአብሔር ይርዳን እንዲህ አይነት ልቦና ጌታ ይስጠን እንዲህ አይነት ልቦና ይስጠን በእውኑ ያረገዘች ሴት እርግዝና ዋል ልትረሳው ትችላለች እና እንደፈለገች መሆን ትችላለች ወይስ በምጥ ላይ ያለች ሴት እጭ የራሱ ጉዳይ ነው ትላለች ወይስ ደግሞ የወለደች አራስ ህፃን በቅፏ ያለ የምትንከባከቧ ረስታው ልትሄድ ትችላለች ወይ እነዚህ ሁሉ ነገሮች ቢሆኑ ኮንሲኩዌንስ አላቸው የእግዚአብሔር ቃል የሚለውም ልክ እንደሱ ነው እናንተ ግን ይላል ቁጥር 36 እና 37 ነው ይሁት ድንገት መጥቶ ተኝታችሁ እንዳገኛችሁ ስለዚህ ትጉ ለእናንተም እምነግራችሁ ለሁሉ ደግሞ ላለው ትጉ እናንተም ይላቸው
ደቀ መዛሙርቱን ነው የሱ የሆኑትን ነው ለሁሉ ደሞ ብሎ ትጉ የሚለው እኛንም ጨምሮ ነው በጌታ ያሉትን ወደ መጨረሻው ዘመን የምንኖረውን እኛን ሁላችንም ትጉ ጸልዩ መፍትሄው ይኸው ብቻ ነው መትጋትና መጸለይ ነው መጠንቀቅ ነው ያለው ነገር እሱ ነው ትጉ የሚለው ቃል በግሪኩ ብዙ ፍቾች አሉት ግን ተያይዞ ያለው ነቅቶ መገኘትን በዙሪያ ያለውን ነገር እየቃኙ መቆምን ያንን ሁኔታ ዙሪያ ገባውን መከታተልን የሚጠይቅ ነገር ነው ትጉ ዙሪያ ገባውን እያያችሁ አሳባችሁ ይሄኛው እንዳይወስደው ወደዚህም እያያችሁ ሸለብ እንዳያደርጋችሁ ቀና ብላችሁ እያያችሁ ድንገት የሚሆን ነገር ስለሆነ ትጉ ለእናንተ ምለውን ለሁሉም ለሚመጡት በሙሉ እላለሁ ዛሬ ለእኔና ለእናንተ ሁሉ እዚህ ቤት ውስጥ ላለ ነው ለነሱም እላለሁ ትጉ ለሁሉ ላለው ትጉ በምንድነው የምንተጋው የምንተጋው በጸሎት መትጋት ነው የምንተጋው በአገልግሎት መትጋት ነው የጀመርነውን ነገር እንድንጨርስ በምንድነው የምንተጋው መልካም ነገር በማድረግ ለሰዎች በማድረግ ልንተጋ ይገባናል በምንድነው የምንተጋው ህብረታችንን በመጠበቅ ልንተጋ ይገባናል ከነዚህ ነገሮች ሙሉ ራሳችንን አግልለን እስቲ ደግሞ ትንሽ ልረፍ ብለን ብንተወውና ድንገት ቢመጣ የሚሆነው ከባድ ስለሚሆን ትጉ እየጸለያችሁ ትጉ እየተማራችሁ ትጉ በአገልግሎታችሁ ትጉ መልካም በማድረጋችሁ ትጉ ህብረትን በመጠበቅ ትጉ የወንጌልን ስራ እየሰራችሁ ትጉ ሮሜ ምዕራፍ 13 ጥቂት ጥቅሶች አሉኝ ከዛ ጨርሳለሁ ሮሜ ምዕራፍ 13 ከ1 እስከ 13 ድረስ ጌታ የተናገረውን ቃል የሚመስል ነገር የሚስማማ ነገር ጳውሎስ ለሮሜ ሰዎች ይጽፍላቸዋል እንዲላል ከንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ ይሄ የምንተኛበት ሳይሆን ከንቅልፍ ምንነቃበት ነው ምልክቶቹ ሆነዋል በለስቷ ቅጠሏ ለስልሷል አፍርታለች ካመንበት ጊዜ ይልቅ መዳናችን ማለት ድነናል በጌታ ግን ሙሉ መዳን የምንቀበልበት ፈጽሞ ተሸጋግረን እርሱ ባለበት ልንኖር ጠቅልለን የምንከብርበት የመክበሪያችን ጊዜ ዛሬ ወደኛ እንደቀረበ እወቁ የክብሩ ሰዓት የመሸጋገሪያችን ሰዓት የመነጠቂያው ሰዓት ከጌታ ጋር የመገናኛው ሰዓት ቀርቧልና ከንቅልፋችሁ ንቁ ዘመኑን እወቁ ሌሊቱ አልፏል ቀኑ ቀርቧል ሌሊት የሚለው ይሄ የምድር ኑሯችንን ነው ቀን የሚለው የሚመጣው ከጌታ ጋር የምንኖርበት አዲሱን ዘመን ነው እንግዲህ ስለዚህ ምክንያት የጨለማውን ስራ አውጥተን ያን የሌሊቱን ነገር አውጥተን የብርሃንን ጋሻ ጦር እንልበስ በቀን እንደምንሆን በአግባብ እንመላለስ በዘፈንና በስካር አይሁን በዝሙትና በመዳራት አይሁን በክርክርና በቅናት አይሁን እንደ በቀን እንደሚመላለሶች ተመላለሱ ከዚህ ፍት ብያችኋለሁ ምንድነው ፒጄ ዴ የሚባል ነገር አለ እዚህ ሀገር ቤት የለም እዚህ ሀገር ነው ያለው ፒጄ ዴ ምንድነው ፒጄ ዴ በቃ ልጆቻችን በፒጃማ የሚሄዱበት ጊዜ እና እነሱ በቃ በፒጃማ ልጆቻችንን አውጥተን እናጋቻለን በአንድ በአመት አንድ ቀን ምናምን ይሰጧቸዋል ፒጄ ዴ የለም ከጌታ ጋር ስንኖር ያለው ነገር በብርሃን ተመላለስ ሁል ቀን ተዘጋጅተ ለሰልፍ ተዘጋጅተ ለጦርነት ተዘጋጅተ ለስራ ታጥቀ ዋጋ ለመክፈል ራስን አቅርበ እንደዚህ ነው የምትመላለሱ ምክንያቱም የቀን ልጆች ናችሁ በቀን እንደምንሆን በአግባብ እንመላለስ በዘፈን በስካር አይሁን በዝሙት በመዳራት አይሁን በክርክር በቅናት አይሁን አንደኛ ተሰሎንቄ ደግሞ እንዳውጣና እንየው እንዲላል ምዕራፍ 5 ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁ ደግሞ ለተሰሎንቄ ናችሁ ስለ ዘመን ታውቃላችሁ ስለ ወራት ታውቃላችሁ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል ተረድታ you know it ጌታ ሌባ በሌሊት እንደሚመጣ ድንገት እንደሚመጣ ነግሮ የሚመጣ ሌባ የለም እሱ የቆረጠ በቀለኛ ሰው ካልሆነ በስተቀር ነግሮ አይመጣም በድንገት የሚመጣው ይህን ከዚህ ነግሬያችኋለሁ ደስ ይለኛል ስደግሞ ጋሽ ሙሉ ጌታን ያስታውሰኛል ካሽሙሌ ኮንቪኒንስ ስቶር በሚሰራበት ጊዜ እነዚህ ሽጉጥ ይዘው ገብተው ገንዘብ የሚዘርፉ ሰዎች ገቡ እጆደላይ ጁናንሳ ወሪ ዘመን ክፈት አሉት ሴፍ ቦክሱን አስከፈቱት ባዶ ነው ወሪ ዘመን ያለው
in the bank. And this bank has gabale. እመጣለሁ ብላ ነገርከኝ። አሪፍ መልስ ነው። አሪፍ መልስ ነው። በጣም የሚገርም ነገር ነው። ሌባ እንደዚህ ነግሮ አይመጣም። ጌታ የሚመጣው ልክ እንደዚህ ነው። ጌታ የሚመጣው ሌባ በድንገት እንደሚመጣ ነው። እግዚአብሔር ማስተዋልን ይስጣል። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል። ከቶ አያመልጡም። እናንተ ግን as for you እናንተ ግን ወንድሞች ሆይ እህቶች ሆይ የእግዚአብሔር ልጆች ሆይ ቀኑ እንደሌባ ይደርስባችሁ ዘንድ በጨለማ አይደላችሁ ሁላችሁ የብርሃን ልጆች የቀን ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም የእግዚአብሔር ስም ብሩክ ይሁን እኛ ከጨለማ ከሌሊት አይደለንም እንግዲያስ እንንቃ በመጠን ኑር እንጂ እንደሌሎች አናንቀላፋ ይሄ የሚናገረው ለክርስቲያኖች ነው ለአገልጋዮች ነው የሚናገረው ለምን it is possible ሰው አማኝ ሆኖ ሊተኛ እንደሚችል ሰው አማኝ ሆኖ distracted ሊሆን እንደሚችል ሰው እንደ ቤተክርስቲያን እንቅልፍስ ልትገባ እንደምትችል ስለሚያውቅ ነው ኖኛ ከጨለማ አይደለንም ከሌሊት አይደለንም እንንቃ በመጠን ኑር እንጂ እንደሌሎች አናንቀላፋ የሚያንቀላፉ by the way እነዚህ የሚያንቀላፉት በሌሊት ነው የሚያንቀላፉት የሚሰክሩም በሌሊት ይሰክራሉ ማቃለ ለንቀልፍ የሚመቸው ሰዓት ሌሊት ነው ለስካር የሚመቸው ሌሊት ነው ነገሩ ጃፓን ሀገር የጃፓን ካልቸር ስራ ቦታቸው ላይ እንዲተኙ ይፈቅዱላቸዋል ጃፓኖች ዓለም ሆነች ጥሩ እና ይክርክ ውይይት ልቅ ውይይት አለ በጃፓን ውስጥ በቀን እንዲተኙ ይፈቅዱላቸው ስራ ቦታ ላይ እና የሚያስቡት ምንድነው ብዙ ሲሰራ ቆይቶ ትንሽ እንዲያርፍ ሸለብ ማረጉ ነው እንጂ ይሄ ትጉ ሰራተኛ ነው ስራ ቦታ ላይ የተኛው ትጉ ሰራተኛ ብለው ነው የሚያስቡለት ጳውሎስ የሚያንቀላፉ በሌሊት ያንቀላፋሉ የሚሰክሩ በሌሊት ይሰክራሉ እኛ ግን ከቀን ስለሆንን የአይደንቲቲ ነገር ነው የሚያመጣው የማንነታችን ነገር ነው የሚያመጣው የብርሃን ልጆች ናችሁ እኛ ግን ከቀን ስለሆንን በመንፈሳዊ ፍጥረታችን በማንነታችን ከቀን ስለሆንን ከብርሃን ስለሆንን የእምነትንና የፍቅርን ጥሩር የመዳንን ተስፋ እንደራስ ቁር የለበስን በመጠን እንኑር የሌሊት ልብስ የሌሊት ስራ የለባችሁ እናንተ የቀን ልጆች ናችሁ ጌታ ይመጣል ላጠቃሉ መምጣቱ የማይቀር ነገር ነው ልክ በመጀመሪያ ይመጣል ተብሎ እንደመጣ እንደነበረ አሁንም እመጣለሁ እንዳለ ጌታ በርግጥ ይመለሳል ምን ሆን ይሆን ነጋገለግልሃለሁ ይያልኩ ድንገት ቢመጣብኝ አራት ጊዜ ነው እዚህ ክፍል ውስጥ ተጠንቀቁ ንቁ ትጉ እየተባለ የተደጋገመው ቁጥር 9 ቁጥር 23 ቁጥር 33 ቁጥር 36 እና 37 ላይ ታገኙታላችሁ ንቁ በመቼ እንደሚመጣ አይታወቅም እነዛን የአምስቱ ሰነፎችና የአምስቱ ልባም ሚዜዎች ታሪክ ትዝ ይላችኋል ማቴዎስ ወንጌል ምዕራፍ 25 ላይ ያለው ሙሽራውን እየጠበቁ ያለ የዘይት ነገር ተወያዩ አይ ብንጨምር ይሻላል መቼ እንደሚመጣ አይታወቅም አይ ባይ ይበቃል አሉ አምስቱ አረ አይታወቅም እኛ ለምን ተዝሉ ተዘጋጅተን ለምን አንጠብቀን ብለው እነዚህ ልባሞቹ ሄደው ጃራቸውን ማሰሯቸውን በዘይት ሞልተው መቼም ይምጣ ተዘጋጅቶ መኖር ጥሩ ነው ብለው ይዘው ጠበቁ እነዚህኞቹ ይበቃል ብለው ምንም ይመጣል ምን ይበቃል ይበቃል ብለው ያሉት ሌሊት መጣ ተኝተው ሳለ መጣ ሲነቁ እነዚህኞቹ ባካቸው አውሱን አሏቸው አይ አሁንም ያለው ለኛም ስለማይበቃ ብትገዙ ይሻላል ተባለ ይገርም ሰው ደሞ ሪሶርስፉል ነው በዛ ሌሊት ሱቅ ሊገዛ ይፈል ሄዱ በቃ ሊገዙ ሱቅ ፍለጋ ሄዱ አይ ቲንክ እነዛ ባለ ሱቆቹም ተኝተዋል መሰለኝ ሙሽራው ከገባ ነገር ከተጠናቀቀ በኋላ ተመልሰው መጡ የሰው ሱቅ አስከፍተው ገዝተው ከመጡ በኋላ ሲያንኳኩ ከፈተልን አሉት ምን አላቸው ነው የሚለው አላውቃችሁ ምን አላቸው ጌታ ይጠብቃል በግል ህይወት እንደዚህ ልንደነግጥ ልንነቃ ትንሽ ልንለን ያስፈልጋል እርስ በርሳችንም ልንነካካና መስመር ገባ ልንባባል ይገባል እንደ ቤተክርስቲያንም ሳይድ ትራክድ እንዳንሆን ወደ ማያስፈልጉ አጀንዳዎች ገብተን ከዋናው መስመራችን እንዳንወጣ መጠንቀቅ ይኖርብናል ያለነው ሙሽራውን ለመጠበቅ ነው
ያለነው ስሩ ያለነን እየሰራን የሱን መምጣት ለመጣባበቅ ስለሆነ ከዚያ ፈቀቅ ማለት አይኖርብንም። የመጨረሻው ጥቅሴ ራእይ ምዕራፍ 3 ከአንድ እስከ 3 ያለውን ሱናንብና ጨርሳለሁ። እንዲላል ስራህን አውቃለሁ፣ ህያውን ደመሆነ ስም አለህ ሞታል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። የነቃሁን ለቸርች ነው ይሄንን የሚስበው። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክ የመጀመሪያውን ጊዜህን አስብ። እንዴትም ወንጌል ለተሰበከልህ የመጀመሪያውን ጊዜ አስበው፣ እንደሰማ አስብ። ጠብቀው፣ የመጀመሪያውን ነገር ጠብቀው፣ ንስሐ ገብተህ ተመለስ። እንግዲያስ ባትነቃ ደግሞ ይለዋል፣ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። አይምጣብን፣ ይምጣልን፣ ይምጣልን የሚለው እሱ ጋር እንግዲህ ባትነቃ ባትነቃ ስንት ሰዓት ላይ ነው የምንደርሰው ብላ ስትለው፣ ሰውየው እግዚአብሔር ረድቶት ባይነሳ ኖሮ ባይነቃ ኖሮ ዝም ብሎ ቢቀጥል ብላችሁ አስቡት። ሰማትና ሲነቃ ንቃ፣ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንድመጣ ከቶ አታውቅም። በጣም ዲስትራክሽን የበዛበት ዘመን ነው። በቃ እንቅልፍ እንቅልፍ የሚልበት ዘመን ላይ ነን ያለ ነው። መንፈሳዊ ነገራችንን የሚያስጥለን ብዙ ሰልፍ ውጊ ያለበት ዘመን ነው። ወደ ሌላ ሌላ ነገር ውስጥ እንድንገባ የሚጎትት ነገር ያለበት ዘመን ውስጥ ያለ ነው። ጌታ ግን በመስመራችን ላይ እንድንቆም ይርዳን። እኛም ልባችን፣ ቀልባችን፣ ሀሳባችን ሁሉ እሱ በደጅ እንደቀረበ አውቀን እንደዚያ እንድንኖር ጌታ ይርዳን። እንጸልይ።